ስሙ ከንግዲህ በኋላ ካለኔ ፍቃድ አንዳችሁን ቀሳቀሳለሁ ብትሉ ከበድ ቅጣት ጠብቃችኋል። ኦ ማይ ጋድ አደለ አቺ ሄይ ፈረስ ወይ በግሪሽኛል እሺ ምንም ኩሉ ምትል አንዷ ፈረስ አይሏት ሰው ነች ወይኔማ ባልሰራለት አንቺ ልጅ ብሩን ከየት ነው የምታመጪው? ገና መኪናው ሲቆም ማለት ነው። ድናት ድናት ብሎ ታክሲ ጥሎኛል እንዴ? እስከዛች ተንኩል ሰራባት የነበረችው ልጅ እህቴ ናት። እኔ ወድጃታለሁ። ምን እንዳርግለው ፈልከው? ልሸጠው እኮ አይደለም። ቆይ አንተ ነህ ወይስ እኔ ነኝ ልጠይቀህ የመጣሁት? ሰሞኑን ምን ነገር አግኝተሻል? ደስ ብሎሽ ለምንድን ነው አላቀ? ምናልባት ያው ያብሌ ማን ነው? አሁን እቺ ዳን ማለት አንተ ጋር እኮ ነው ያደረችው?